እና አሁን እኛ የምንፈልገው ቢያንስ ጣላትነቱ እንዲያነሱልን ነው። እኛ ደግሞ ዝምድናችንን እናነሳለን። በቃ ምንም ሌላ ታሪክ የለም፣ ዝምድናችንን እናነሳለን። አሽማ አከም ዘንዳው ተቻናሊ ኡርጂ ሚዲያ ነጋ ከሰን ይጥረጅርቱ እንድከይሰን ወከጅርቱም ትነጋ ስኒ ፋታው ስኒ ጀላ ሃይካ ሐረፍም ቪዲዮ ለኮራቲ ሲንዘራ ቪዲዮን ግያ አክመገል መረክ አርጉተኒ ጀተኒ ጀተ ከነበት ጀተኒ ከተማል ፍለተኒ ዴንሲሆ ማልደ ከንጀሉዳ ሰላም ጤና ይስልን ተመርከሽ እንዲናችሁ ሰላም ናችሁ። እኔ ሰላም ነኝ እግዚአብሔር ይመስገን አለው። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ ላይክ ያላደረጋችሁ ላይክ ሼር አድርጉት። ያደረጋችሁ ደግሞ እናመሰግናለን። እና ዛሬ ደግሞ ቪዲዮዬ መግባ ላይ እንዳያችሁ ትንሽ አንብቻለሁ ማለት ነው። የሩታ እህት የምትለው ማለት ነው። እና ብዙ ሰዎች አለ እዚህ ላይ ብዙ ነው የማወራው ማለት ነው። እና ከዛ ጆልገኛ ወንተነ ሜሴጅስን እንጂዱ አክማ ሱረት ተናራት ያርግተና ከሱምቦ ሰገሌ ኦብሌት ሩታ ትየች ለካና አንድሮ ኦብሌት ላይ ዮከንሞ ገልመ ጋፈ ድባደረቲ ኢሼን ኦብሌት ትያ ዮከንሞ ጀኒ አብርሃም ፊ ሩታን ቢደኒ ኢሼ ባሪ ለየች ለምደ ዮንጆ አከሱምቦ ሰሞነ ድርቤ ወንቱ ደሽን ዱባታ ትርቤ ነሚቶኮ ኦብሌት ንቃባ ኦብሌት ትኮ ሚዲያ አረባቴ ኡጋስተ ኡደንዳ ድራማ ስጅት እንራወተን አካሽን ትግደት ውስጥ ኡደንዳ ወንተ ጥጓት የተቆ ህንዴት ምርት ዳ ሀመሬ ምርት ለምንፈልዩ ለሚሚዲያ ራን ኢሴ ለሀሰኤ ዱጋ ዱባታ ዮከንሞ ዱጎ ዋንጅሩ ለፈቡኤ ጅቹን ዱጉንጉረ ጅቹ ዱጋን እንድል ጅቹ ዱጋን በከ ጅሩ ጅራ አከስማ አኩመ ሚዲያ ኢላልተ ሚዲያ አኩመ አርጊተኑ ከና የሮ ሁንዱማ ነሚ ወዲገለ ሀላ ወዲገለ ሆጅቱ ረጅ ማሌል ስሩም ጢሳት ሆጂ ዋንተይፎ ኩኒስ ሆጂ ሆጂ ቶኮ በርባጅዘ ዋንጆኮ በርሲሱ ዳፊስ በረቹ ዳፊስ ሆጂ በርባጅዘ ሚዲሬ በርሲሱ በርሲዛን ማለከሰ በርባጅዙ በረታንሞ በረቹ ማለከሰ በርባጅዙ በርባጅ ከናቦ ሚዲያን ኩኒስ ሞ ዩቱብ ኒና ወጀተም ሲሞ አጭ ከሰት ወን ተበረታሙ ቀቡ ቀባ ጀቹዳ ማሊፊ ፈከኛ ፍዩ ጀተኒ አከሸን እጭቲ ባሰቲ ቱርቴቲ አከሸን እጭቲ ሰምባቲ ዱበቴ ፍቲ ሩታ ፋና ከወል ገለኔ ጀተኒ ቲመለ ሩታ ካን ሪም ጨዩ ፊምፒኔ አካንታኒ ዲካን ኢሳቱ ጀቹ ማለፊ ወርሽሌ ቤተሰብንሌኒ አከከነን ቤኒ ከፈከኝ ፈካ ቤካቲ ቱርተንቲ ሩተኒ ኦቡሌስ ግየነ ኦወሬ ኦቡሌስ ኦበራጭራ ኮት ገልጅቻ ጀረጀኒ አከሲኪን ሐሳማ ትሩ ንዩቱን ያደብዩቱ ገርወንቲ ስንሞ አከሽን ባቲ ዱበቴ ዮከንሞ ሰገሌ ሐረት ያከጅለንቲ ወርር ሐከ ከነኪ ስግርቱ ያደቦጂ ሐውጅቱ መሌ ማለራ አከጅርቱ አፈቀርቲ አብርሃም ብረደቁ ሂንደቂኒ ሂምቤክኑ ማለከሽ ጥክሲ ስር ሂምቤክ ነው ሀገጀደ ነው ትጀጁላ አከስሞ ኦቡሌቲሺ ጋፈኑ ኢቲዋምኑ መነኬ ሰት ሂንዱበቱ ሰደፋረቲ አቤት ጀቴ ዱበቲ ሰኒምቦደ ሆመ ሂምቤቱ ሙጨዮኒ ጥቂሚዋን አላዱፉሪ ጥቂሚዋን ከነሙ ፍሬን እሼዳን ጉደቴ ኑይቲ ሆመ ሂናርገኒ ጀደኒ አኩመ ኮሜሬ ዱበተኒ ሆፋካዳ ወርፊ ዮዱ ጋዴራቴ ወሩመሺ ተውፊ ሂንተይንዩ ሀገመከ ዱጋቴ ሂምቤክ ኑዋንቴ ፋኬኛፍ እሼን ጋፈቶክቻ ጋፋ ሀዲኮቲ ፋፓን ኮቡሎኒ ኮ ከነጀቴ ጋፈ ቤክሲሴናላ ነምኒ ከሚዩ ሆይቲን ዱፌ ከስኮዴ ሀዳሽቲ ፋፓሽቲ ጀኔ ፍጣቹ እንደንደኙ ጀቹዳ ፋኬኝ ፎቡሌቲን ቱኒ አኩማ ሰረተር ኪተኑ ኩኒ ዩቲዩብ ይበረቴቲ ዩቲዩብ ሽጉያ ሰደኬ ዘዮካን ቪዲዮ ሰደኬ ሰቲ ገረድ ኪደማት ትሲቀቲ ጀርቲ ጀቹራም ጀዮንቱን ኦፕሌቲ ደገሩ አከሽን ጀተቲ ሚቲ ዱጋዱ በጤን ዱጋን ዱጋን ዱዱበተ ሚራወተሚ ወነህን ታኒ ተኮ ተይረ ጀደሚ አንሌኒ አከነም አዲስ አበባ ዳ ዱፌቲ ዮከነከ ፍንፍኔ ዳ ዱፌቲ ታን ኢሳኒን ኦቡሌሲ ኮቱ ጀኤ ሩታ ፍረች ዱፌ መሌ ሩታኒ ሩታኒስ ዳሎኒ ሼቲስ አንስ ዳሎኒ ኮ አቹማ ጀቴ ከናፉ ሜ ኢዶ ሲንተይ ጅቻ ከነ ኬሰቲ ጅቹ ተሜቃ አርገተኒቱ አርገተኒቱ ሲዳ አመሬን ጅቹ ፈኬኛፍ ነምኒ ቶኮ ጋፈ ሚዲያቲ በው ወንቲ ሶባፊ ወንቲ ዱጋ ወንቲ ፕራንኪ ጎደሜ ወንተ ሶባቲን ፕራንኪ ጎደሜ ፕራንኪ ጅቹ መቃሳቲኑ ሶቡማ የቹዳ
ማለት ወነ ሶባት እኮ ወነ ሂንታን ተኮ ጎቴራ ወቴ ፕራንክ ጀቴ ወንተ ሰንዴቢ ዱጋ ሂሙ ለሚቲ ካናፉ ወንተ ካና ኢሳን ሀጋ ሀማቲ ተጀቻ ቱራንኬሳ አከም ሩተን ሬጃለቲ አከሱማሙ ነማ ፊንፊኔ ማነው ቡሌቲ ቲቲ ጃለቲ ቲ ኒ ካኑ ጀታሚ ድራማ ሱኑ ጀታማት ቱሬዳ አከ ድራማ ወቲ ጀራቲ ፉዳይ ካናፍ ሀራሙ ቡሌቲ ኒ ሲምበርሲስቴ ሱኑሞ ዩቲዩብ ሺ ጉዲሳቾ ፍታይፊ ዱጓ ጀሩ ሂሙ ባርባ ተኤ ፉንድረቲ ተኤ ጥቅሚ ዋኒሳን ዳበኒ ገረሺቲ ወረሂቲ ዋን ዳበኒ ተ ወንታፍ ጎቴ ገሩ እሸቱ ቤካ ሃተ ኡመሌ ሐማሙ ሀካረጅቲቲ ፍሩማ ኮተነራ ካፈዳ ገኢሳኔ ዱጋ ወንሁንጂኒ ጥላቻ ፊደኒ ጅቢንሰ ሁመኒ ላ ኦቡሌቲዮ ቢቲና ከሚቲ ጅቢንሰ ሁመሚ ጅዳሙ ደንዳ ጀቺቹ ኦፕሌሰ ኦፕሌቲ ኢሳኑ ሞፕሌቲ ኢሳን ኢብራሂም ባ ነምኒ ተኮ ዩፕሌቲን ጋ ኢለብራ ብራባቲ ጅሪኝ ብራቀ ጉቶኮ ጉዶታቲ ተኮ ዩ አከነቲን ዱበታ ማሙጨዩን ዱንገና ነመሬኒ ዮጉ ወምቲ ዴፈ ሙዲ ድሬ ነመጎር ሰምቴ ነመገና ኢሳን ብራሬኒ ዴም ቴሚቲ ጀቹድ ካናፍ ጥላቻ ኢሳን ካሱዲናኒን ኑይስ ፍሩማ ኬኛራ ካስናይቲ ሐራሞ ማልታቲ አከዱበቲ አከፍራታቲ ዱበቻ ጅርቲ ደመሌ አኮ ቡሌቲ ዱበቻ ሂንጀርቱ ጀቹድ ፍሩማን ለኔ ዱጋ ፍሩማ ዮቴሞ ፍሩማኑ ሂንካ ጋፋ ወልሎኒ ፊ ጋፋ ወልጃላ ተንፍራታ ጋፋ ወልጅበኒሞ አለጋታ ወንጅ ጅረሙ ንደንዳ አትኪ ሰቲ ኩነ ጀቹድ ወንቲና ማንገለ አከሱም ሀዲ ፍቅርሞ ይጋካ ሰብስክራይብ ጉዳይ ስንንጀቴቲ እምጨዩንት የጉደቲ ጉድነሽ ገመቹሽቲን አርጉ ባርባዳ ጀቴ ጀርቲ አኩማ ሱረ በተርግተን እጃንለ ስንትልተ ጀርቲ ጀቹላ ካናፋቲ ካይኑ ማሉልቲሲ ባካካ ሀቲሞ ወንተ ጀዳሚ ዳገሙ ቀምና ሜሪ ድርቀማ አማ ፍቅሬኒ ማቶ ገልቹ ቀምና ጀቹል ጥበቀሉ ቀብድ ጀቹላ ፍቅር አገሰኒ አከሰም ገመገረሲቲቲ ሞ አኩማር ገተኑ ከና ኢጆሉኑ ኩሊሌኒ ዩቲዩበሪ ሆጀተኒ አባ መናሺ ጋፈዱፉ ኡፈተ ገዲ ደርበቴ ራወቴቲ ፕራንኪ ሰጎቴ ኡፈተ ቢትኔ ስቴማይ ደጋፈ ጀዱኒ አከመራቱ ታቴ ሰግደቹድ ድንቂድ እድረከተኒ ኢሮኒስ ፈራን አከሚና ከወጂ ገለኒ ኡፈኑቲቲስ ዋን ወላልቲ ሳጀረኒ ሸማርከኝ ሸማርከኝስ ተረጋጋ ሲንንጀን አከስመ ዲሮተ ከኝስ ሪፋቲ ላይ ወነከ ሰንጀበ ፈዳስ ንንጀቹ በርባድ አከስ ናዚጋ ለማረት ያወራውት ቦሮ ማለት ነውና ስለ ሩታ ስለ የህት ሩታና አብርሃም እንደዛው ደግሞ የናት የፍቅርናት ነው ማለት ነውና እነ ሩታ ላይ ለማውራት የፈለኩት ለምንድነው ከዚህ በፊት ድምጽ ላይ እንደገባችሁት እንዳያያችሁት ከሆነ ዝምድናዬን እናነሳለን ብላለች ማለት ነው። የሩታ እህት ነኝ ከዚህ በፊት እኔም ዋሽቼ ከአዲስ አበባ እንደመጣው ታርጌ ነው የሰራን እንጂ እኛም እዛው ነን እዛው ነው የተወለድነው ከአዲስ አበባ የመጣውት ነገር የለም። ፍቅር ሩታም ደግሞ የአዲስ አበባ ልጅ አይደለችም ነው ተባለ እና ይሄን እንደምሰራ ለስራ ማውጣታ እንጂ ምን እንደምሰራና አናቀም አሉ። ደሞ ከወንድሜ ላይ ተቀመጥ ወንድሜ ይሄን ውስጥ ምን እንደምሰራ ምን እንደምትል አያቀም እነሱ ተባብሮ የሚሰሩት ናቸው። ማንን እናምናለን? እርግጥ ሚዲያ አይታመንም ማለት ነው። የትኛው ሚዲያ የፈለገ ሰው ሰው አይታመንም ማለት ነው። የፈለገ ሰው እግዚአብሔር በስተቀር ሰው አይታመንም። እውነት የሚናገራሉ የተባለ ሰውም አንድ ቀን ውሸት ሊናገር ስለሚችል ሰው ሁሉ አምነን አንወስድም ማለት ነው። እና እዚህ ጋር እውነት ነው፣ ሚዲያ ለራሱ ስራ ያስፈልጋል እውነት ነው። ሳይሰራ እንዴት ሊሆን አይችልም፣ ሊገኝም አይችልም። ስለዚህ እቅድ አውጥቶ ለስራ መስራት ግድ ነው። ይሄም ስራ ነው። ዝም ብሎ ሁሉ ቀን ፕራንክ ብቻ ሳይሆን ስራ እንዴት እንደሚሆን ለማንኛውም ቪዲዮም ፊልምም ድራማም ስናየውም ተቀናብሮ የሆን ደግሞ የእውነታ ነገርን አስመስሎ ያንን አምጥቶ የእውነት የተደረገው እነሱ ደግሞ በዚህ ስለሚያሳዩን ነው አይደለ እንዴ የምናየው። እነዚህም ደግሞ የሰውን እስትሪ ወይም ደግሞ የሚሰሙትን ነገር ላይ አንስቶ እንደዚህ አርግተን ብንለው ያዋጠናል፣ እንደዚህ ብናደርገው እናገኛለን ብሎ ነው የሰሩት ይመስለኛል እነ አብርሃምና እነ ሩታ።
ለምን እህቷ ብትሆን እንደዚህ ወጣ ማትናገርም ለአንደኛው ደግሞ እሷ ራሷ እንድታድግ ፈልጎም እንደዚህ ሊያስወሩት ይችላል ብዙ ነገር አለ ማለት ነው እዚህ ጋር ይሄኛው እነት ነው እቺኛው ውሸት ነው ማለት አንችልም ማለት ነው እና ዛሬ ዘምድናዬን አነሳለሁ እነሱ ጥላቻቸውን ባያነሱት እኛ ዘምድና እናለሰ ዘምድና የፍቅር ጊዜ ዘምድና ይሆናል የተጣሉ ጊዜ ደግሞ ዘምድና ተነስተው ይቀየራል እንዴ እንዴ እንደ ሳሙና ይታጠባል እንዴ ወይንስ እንዴ ነው ነገሩ እንዴ ሰው ማውነት ለራስ እርስ በራሳቸው እንደዚህ ሲያድጉት ደስ ይላል ለምን ማደግ ጥሩ ነው ሁሉም ቢያድጉ ጥሩ ነው ነገር ግን እዚህ ውስጥ ከስር ያለ ዩቲዩብ የማይሰራ ውስጥ እኛ ስለ ዩቲዩብ ስለምናቅ ሊሆን ይችላል እንደዚህ ይገባል ማይገቡ ውስጥ ዩቲዩቡን ማይሰሩ ሰዎች ደግሞ ይሄኛው የትኛው ትምህርት ነው ከዚህ ውስጥ የሚወስዱት ከነዚህ ላይ ወይንስ ከነ እህቱ ላይ አወጣ እንደዛ አለች እናትዩ ምንም ነገር አላገኘውትም እናት መሆኑንም አናቀም እርግጠኛ አይደለችም እናቷ ነኝ አለች እንጂ እሷ እናቴች እናት ቤተሰብ ይሄኑ ብላ ያስተዋወቀች ነገር የለም ወጣ እጂ እነዚህ አሁን ከዚህ በፊትም ደስ ይችላል ድራማ ለድራማ አዘጋጅቶ ሊሆን ይችላል እነዚህ ሰዎች ማለት ነው ለምን አይታወቅም ሰው በሱ ስራ የሚሰራ ከሆነ ብዙ ነገር አሁን ደግሞ ብር ለማግኘት ደግሞ ትሰራለሽ ማለት ነው ስራሽን ነው ስራሽን ስተሆነ ድረስ እኛ አሁን ስራ የኩሽና መዳም ስለሆነ ስራችን የትም ቦታ ሄደን ብንሰራ አንፈራበትም ማለት ነው ስራችን ነው ለምን ስለምናገኝበት ስለሆነ ስለዚህ እዚህ ጋር ብዙ ነገር አንደት እሷ ያደገች ነው ተደገው ችግር የለውም ግን እህቶና እንደዚህ ስትናገር ጥሩ አይደለም እና አብርሃም ደግሞ ውሸት አቀናብሮ ከአዲስ አበባ ነን ከምንድነው ብሉ እንደዚህ መጀመራ ከጥንቱ ከመጡ ከሆነ እነሱም ትክክል አይደለም ለምን የፍቅርን ነገር ጥሩ ነው ማለት ነው የፍቅርን ነገር ምንም አልተሰማውም ማለት ነው ያኔ የፍቅር ጉዳቻ የፍቅርናት ማለት ነው የተበደለችው ለምን እቺ ከአዲስ አበባ አፍቅራ እንደመጣች ነው እዛን ጊዜ የምናቀው እና እንቢ እንዳለ ነገር ነው ግን በታፈቅረውም አዲስ አበባ ካለምነች በጀመራም አብሩ ነበሩ ማለት ነው ፍቅር ጋራ ሲያለው ጊዜ ይተዋወቃሉ ብለን ነው የምንወስደው ያንድ ሀገር ልጅ ሆኖ ይተዋወቃሉ ስለዚህ እዚህ ጋር ለማንኛውም ፍቅርን ቢበድሏትም የተበደለች ከሆነ ፍቅር ያደገች ነው ጎበዝ ጠንካራ ልጅ ናት አሁንም ዛሬም ነገም ጠንካራ ልጅ ናት ሰብስክራይብ አድርጓት ማታዩ ልጆች ካላችሁ እኔ ስርም ያላችሁ ጥዩት ሰብስክራይብ አድርጓትና እናትየውም ሰብስክራይብ አድርጉት ልጄ ስትደሰት ነው የምፈልገው የሷን ደስታ ነው እኔን የሚያስደስት ብላለች እናት ደግሞ ስትለምረው ማንንም ሰው እና ስላለ ለእናቷም ብላችሁም ደግሞ ሰብስክራይብ አድርጉትና እናትየው ደግሞ አንድ ቀን መጣ እናመሰግናለን ስለምትል ሰብስክራይብ እናደርግላለሁ አቃጣይ ደግሞ እዚህ ጋር ባለና ምስትም ደግሞ አሉ ነዛኞቹም ዩቲዩብ ነው የሚሰሩት እንግዲህ እንደምታዩት እሱ ከስራ ነው የሚመጣ እሷ ደግሞ ልብሱን አውጥታ ሶፋ ላይ አልቀረም ላይ አልቀረም ልብሷን ተወታትኖ ጠብቃ በኋላን ተፈቀች እንዲ ማበድ ነው አይሄማ አሁን ከስራ መጥቶ አሁን ይደረጋል ለማለት ነው ግን ያው ጫወታቸው ደስ ስለሚለይ ነው እየመጣውት ሁሌ የምሰራው ቤት ውስጥ ሆና እሱ ላይ የምሰራ ሁሌ ያስቀኛል ማርያምን ሁሌ ነው የሚያያት በጣም ነው የሚያስቀኝ በቃ የሆነ ለትንሽ ነገር ነው የምሰራ ለትንሽ ነገር ወጣው ሳይሆን እዛው ቤት ውስጥ ተቀምጣ በኋላ ላይ አስንቴ ቪዲዮ ስሰራ በጣም ጎበዝ ናት እና ለዛ ነው በርቱት ስላዳመጣችሁ አመሰግናለሁ በሌላ ቪዲዮ ስተመጣው